የእቅድ ኦሪንቴሽን በተጻፈበት እነዚህ አድራጆች ወደ ስራ እንዲገቡ የተደረገበት ሁኔታ ነው ያለው። ሞር ከሴቶች አድራጆች አንጻር እንደ ወረዳችን 1174 ልማት ቡድኖች አሉ። እነዚህ ልማት ቡድኖች በመጀመሪያ በጀት አመት አካባቢ የራሳቸው እቅድ እንዲተከሉ የተደረገበት ሁኔታ ነው ያለው። ከሴቶች ልማት ቡድን አንጻር 100% የልማት ቡድንና 100% የ1-5ና 92% ግለሰብ እቅድ አቅደው ወደ ተግባር እንዲገቡ የተደረገበት ሁኔታ ነው ያለው። ከመንግስት የጤና ልማት ሰራዊት ግንባታ አኳያ በጽፈት ቤት 3 የልማት ቡድን ማነው 1 የልማት ቡድን 3 የ1-5 አደረጃጀቶች አሉ። በጤና ጣቢያ ወደ 6 የልማት ቡድንና 23 የ1-5 አደረጃጀት እንደ ጥቅል እንደ ወረዳ የ 7 የልማት ቡድንና 29 የ1-5 አደረጃጀቶች አሉ። እነኚህ አደረጃጀቶች መንግስት ባስቀመጠው የአሰራር አቅጣጫ የጽፈት ቤቱ ማኔጅመንት ካውንስል ስራዎችን በየ15 ቀኑ እየገመገመ ፊድባክ እየሰጠ ለተቋማት ተቋማትም በትይዩ የስራዎችን በየ15 ቀኑ እየገመገሙ የጤና ጣቢያዎች የማኔጅመንት ካውንስል ለጤና ኤክስቴንሽን ወደታች የሚያወርዱበት ስርዓት አለ። ጤና ኤክስቴንሽኖች ደግሞ እንደዚሁ በየሁለት ሳምንቱ የልማት ቡድን መሪዎችን እየደገፉ እስከታች እስከ ኮሚኒቲው 1-5 እና እናቶች ድረስ ስራዎችን በዛ መንገድ ነው ያቀናጀን እየመራን ያለ ነው። ወደ ተግባራዊ እንቅስቃሴ ከመግባታችን በፊት አጠቃላይ ከየበላይ አካል እቅድ መነሻ በማድረግ እና የትራንስፎርሜሽን እቅዱን መነሻ በማድረግ በጽፈት ቤት እነኚህን ኃይሎች በማዕከል አንጥቶ ከአስፈጻሚው አካል ጋር በጋራ የእቅድ ኦሪንቴሽን ሰጥተን ነው ፈጻሚን ከማብቃት አኳያ ተግባብተን ነው ወደ ስራ የወረር ነው። ለረጅም ጊዜ እስከ ኮሚኒቲው ድረስ ስልጠናዎችን በተለይ ደግሞ በዚህ አመት የቲቪ አይአርቲ